የሴልስ ታክስ ኮዶችን እንዴት ሜንቴን ማድረግ እንችላለን? እንዴት ሪከርድ ማድረግ እንችላለን? ለምሳሌ ሴልስ ታክስ ኮድ የምንላቸው ልክ እንደ ቫት፣ ዊዝሆልዲንግ፣ ሱር ታክስ የመሳሰሉትን ነው። እነዚህን ታክስ ኮዶች እንዴት ከኦቶሪቲው ጋር ሊንክ እያደረግን ሜንቴን ማድረግ እንችላለን የሚለው እናያለን። አንደር ሜንቴን ሜኑ ቹዝ ሴልስ ታክስ፣ ሴልስ ታክስ ኮድ፣ ሴልስ ታክስ ኮድ። ሴልስ ታክስ ኮድ አይዲ ማለት ነው። ለምሳሌ በዚህ ኬዝ ቫትን እንውሰድ። አይዲው ወይም ኮዱ ቫት እንለዋለን። እዚህ ጋ ቫት። ዲስክሪፕሽን፣ ዲስክሪፕሽን ቫሊዩ አድድ ታክስ፣ ዲስክሪፕሽን ቫሊዩ አድድ ታክስ። ቫሊዩ አድድ ታክስ ናው ከኦቶሪቲው ጋር መገናኘት ይኖርበታል። ኦቶሪቲያችን ላይ እዚህ ላይ መተን ራይት ክሊክ ስናደርግ የሰራናቸው ሁለት ኦቶሪቲዎች ይመጣሉ። 01 አይዲ እና 02 አይዲ ማለት ነው። 01 ታስታውሱ ከሆነ የሰራ ነው ለማን ነው? ለቫት ነው። 50% ሬት ነው የሰራ ነው። 02 2% ሬት ነው ለዊዝ ሆልዲንግ። ስለዚህ እኛ አሁን እየሰራ ነው ያለ ነው ኮድ ቫት ስለሆነ 01 እንመርጥለታለን። ዚሮዋንን ስንመርጥለት አውቶማቲካሊ ፌዴራል ሴልስ ታክስ ኦቶሪቲ ዲስክሪፕሽኑ 15% ሬት የሚቀመጥበት አፌክት የሚሆነው አካውንት 2116 ቫት ፔይብል የሚባለው ነው ማለት ነው። ዜን አውቶማቲካሊ ሴቭ ላለሁ በዚህ መልኩ ካስገባው በኋላ ወደ ዊዝ ሆልዲንግ እመጣለሁ። ዊዝ ሆልዲንግ አይዲው WHT ነው። ዲስክሪፕሽኑ ዊዝ ሆልዲንግ ታክስ ነው። ኦቶሪቲ አይዲ ሬት አሴምብል የሚሆኑ ከዚሮ ቱ ጋር ነው። እሱንም እናያለን ማለት ነው። ናው WHT ዊዝ ሆልዲንግ ታክስ ዊዝ ሆልዲንግ ታክስ ሬቱ ስንት ፐርሰንት ነው? እዚህ ላይ ዚሮ ቱ ነው። ዚሮ ቱን መርጣለን ማለት ነው። ራይት ክሊክ አድርገን ዜሮ ቱ እንመርጣለን። አውቶማቲካሊ 2% ሬት 2117 ዊዝ ሆልዲንግ ፔይብል ላይ ይቀመጣል ማለት ነው። ይህን ሴቭ ስናደርግ ሁለት ኮዶች ይኖሩናል። ሌሎች ኮዶችም ካሉን ከኦቶሪቲው ጋር በማቀናጀት በዚህ መልኩ እንሰራለን። መጀመሪያ ኦቶሪቲውን እንመርጣለን። ኦቶሪቲውን መርጠን ከፈጠርን በኋላ ሬት ከሰጠን በኋላ ወደ ኮዱ እንመጣለን። ኮዱ ጋር ከመጣን በኋላ በዚህ መልኩ ሜንቴን ማድረግ እንችላለን ማለት ነው። ይሄ የሴልስ ታክስ ኮድ ሜንቴናንስ ማለት ነው። እንዴት ሜንቴን እናደርጋለን የሚለውን በዚህ መልኩ ማየት ይቻላል ማለት ነው።